EthiopikaLink. እሺ ዶክተር ፍቅር በርቀት አዎ ተመልሰናል የ እንግዲህ የርቀት ፍቅር ብዙ ጊዜ ያጋጥማል እና ይሰራ ላይሰራም እንግዲህ አንዳንድ ግራ ያጋባል ያው ይሄ አሁን ምን አነሳው ነገር እንደዚህ ግራ ለተጋቡ ነው በቃ ያለንበት ሁኔታ እንዴት ነው ያስኬዳ ላይስኬድም እንቀጥል አይነት ነው ወይስ አንቀጥልም ሚል ግራ መጋባት ሲፈጠርባቸው ነው እና እንግዲህ በእንደዚህ አይነት ግንኙነት ላይ ያሉ ሰዎች ላይ ነው ጥናቱ የተደረገውና ከነሱ ሁኔታዎች በመነሳት ነው እንግዲህ ክትባት የተቀመመው ሊሰራ የሚችልባቸው ብዙ ጊዜ የሰራባቸው ሁኔታዎች አንደኛው ይሄ መራራቁ በጣም ጊዜያዊ ሲሆን ለምሳሌ ለሆነ ጉዳይ ላጭር ጉዳይ ለትምርት ሊሆን ይችላል ደርሳ መጣቆ ይደርሶ ቢመጣ ከሆነ ወይም በስራ ምክንያት ለሚታወቅ ጊዜ ለሚራራቁ አይነት ከሆነ ማለት ነው ስለዚህ ያቁታል ስለዚህ እስከምን ጊዜ ድረስ ያህል መጠበቅ እንዳለባቸው ያውቃሉ ማለት ነው እንደዚህ አይነት ሁኔታ ላይ ካሉ ያው ማይሰራባቸውም ደግሞ በዛው ተቃራኒውን ማየት እንችላለን አንዳንዱ ደግሞ ግንኙነት በቃ እና አሁን ምን አሰባቸው አንተ እሷ ልትሄድ እሷ አንቺ ትሄጃለሽ ወይስ እሱ ይመጣል ሚስተር እኔ እንጃ እንግዲህ ምን እንደሚሆን ገና ምንም እኮ መቼ እሱ ይመጣል አይታወቅም እንግዲህ እንደዚህ አይነት ድፍን ያለ ነገር አለ ስለዚህ እነዚህ በጣም አደገኛ ነገሮች ናቸው እና ሌላኛው ጉዳይ ይሄው ነው እቅዳላቸው አውጥተዋል መቼ እንደሚገናኙ ይታወቃል ጊዜው ማለት ነው እና በዛውም ደግሞ የሚገናኙባቸውንም አብሮ ለመኖር ብቻ ሳይሆን ሄዶ ለመጣያየቅም ጭምር እቅድም ያወጡ አይነት ከሆኑ ለምሳሌ ለትምርት ወደ ሌላ ቦታ ወደ ክልል ሄዶ ከሆነ በአመት ሁለቴ ወይ ብቻ በሶስት ወር አንዴ ሄዳ የምጠይቀው ወይ መጥቶ የሚጠይቃት ከሆነ እንደዚህ እቅድ ያወጣሉ ማለት ነው እንደዚህ አይነት ነገር ካለው ግንኙነቱ ላይ ይሄም በጣም ጥሩ ነገር ነው ሊቀጥሉ የሚችሉት እንደዚህ አይነቶቹ ናቸው ርቀቱ በጣም ሩቅ ካልሆነ ያሉበት የሚያገናኝ አይነት እና በቀላሉ አንዱ ወደ አንዱ ሊሄድ የሚችልበት አይነት ከሆነ እሺ እንደሱ ሲሆን በጣም ጥሩ ነው ግን ብዙ በተለይ አሁን ደግሞ በእንደኛ አይነት ሀገር ሁኔታ ሩቆ ሄደ ሰው ከሆነ ዝም ብለ ሄደ ጠይቀህ ለመምጣትም ሁኔታዎች ብዙ የተመቹ አይደሉም ስለዚህ ይሄም አንዱ ፈተና ያረጋል እና ሩቅ ካልሆነ ተስፋ አለ ማለት ነው በጣም ሌላኛው ከዚህ በፊት ይሁን እንደዚህ ነገር ተራርቀው መልሰው ተገናኝተው እንደዚህ ያደረጉ ከሆነ የሆነ ልምዱ ካላቸው ማለት ነው ለምሳሌ አብረው ጥሩ ጊዜ ያሳልፈው ከዛ ግን የሆነ ጊዜ ላይ ደርሶ ተወሰነ ጊዜ ቆይቶ ተመልሶ መጥቶ ድጋሚ ሄዶ ሊሆን ይችላል እንደዚህ አይነት ነገር ካለ አሁንም የመስራት እድል አለው ያው ልምድ አላቸው ማለት ነው ስለዚህ መቼ እንደሚገናኙ መቼ አብረው እንደሚኖሩ የሚያውቁ አይነት ናቸው ማለት ነው ሌላኛው ምን ያህል በቃ የሆነ መሰረት የያዘ ነገር ነው ወይ ግንኙነቱ ነው ለምሳሌ በደንብ ቆይተው ከሆነ አብረው በፍቅር ለአመታት ሊሆን ይችላል 3 4 አመት ቆይተው ሲለያዩ የመስራት እድሉ የተሻለ ነው ይሄ በቃ ትንሽ ጊዜ ተዋውቀው አንዳንዴ እኮ አለ ወይ ከውጭ እንደመጣ ወይ ከውጭ እንደመጣች እዚህ ይገናኙና ከዛ በኋላ የሆነ በቃ ልክ ልትሄድ አንድ ሳምንት ሲቀራት ይሆናል የሚገናኙትና በዛች አንድ ሳምንት ግን የሚገርም ጊዜ ያሳልፋሉ ክንፍ ይላሉ ከዛ በኋላ እሷ ስትሄድ መጻጻፍ እንደዚህ ይጀምራል ይሄ ብዙ ሲዘልቅ አልታየም እንደዚህ አይነቱ ለረጅም ጊዜ መጀመሪያ ላይ አብሮ የነበሩ የተሻለ ሆኖ ተገኝቷል ከዛም ውጪ ደግሞ እንዲሁ ተውቃቸውም ሳይተዋወቁም ከነጭራሹ ባሉበት ቦታ ሆኖ ሊተዋወቁም ይችላሉ አይደል አሁን ደግሞ ኢሜል ቴክኖሎጂ ብዙ ነገር አለ እንዴ አሁን በብዛት በዛ ነው የተዋወቀን ያለ ነው ባካል ይልቅ ስለዚህ ያ ደግሞ ሲሆን የጥሩ ጤት አላስገኝም እነዚህኞቹ ናቸው የተሻለ
የመገናኘት እድል ያላቸው። ስለዚህ እንደነዚህ አይነት ነገር እነዚህ ውስጥ ከሆነ ያለው ግንኙነቱ የመቆየት እድሉ በጣም ጥሩ ነው። የተለያዩት ሰዎች ምንድነው በብዛት የታየባቸው ምልክት ያለን እንደሆነ ደግሞ አንደኛው ጥል ነው። በተደጋገመ የመዘጋጋት ነገር በቃ አልደውልላትም ወይ አልደውልለትም ዘግቶ ረጅም ጊዜ መቆየት፣ እንደዚህ አይነት መጨቃጨቅ የሚበዛበት ጸብ የሚበዛበት አይነት በተደጋጋሚ ከሆነ ብዙ ተስፋ ሰጪ ነገር ሆኖ አልተገኘም። ይሄ እንግዲህ በአካል መራራቅ አለ። ይሄንን አካላዊ መራራቅ መቋቋም ያስፈልጋል። አንዳንዶች ደግሞ መቋቋም ያቅታቸዋል። ስለዚህ በቃ ብዙ የባህሪ መቀየር መቋቋም አለመቻል ማለት ነው። ስለዚህ ይሄም አንዱ ችግር ነው። ያው ይሄ ተያይዞ ደግሞ ሌሎች ነገሮች ይመጣሉ፣ ከሌሎች ሰዎች ጋር መተዋወቅ የመሳሰለው ነገር ማለት ነው። የተለያየ የህይወት መንገድ መኖር በቃ እሱ የሚፈልገውና እሷ የምትፈልገው የተለያየ ይሆናል። እሱ ቶሎ ተምሮ እዚህ መምጣት ይሆናል የሚፈልገው ውጭ ሀገር ኖሮ፣ እሷ ደግሞ ምናልባት ከዚህ መሄድ ይሆናል የምትፈልገው። እዛ ሄዳ እሷ ደግሞ መማር ይሆናል የምትፈልገው። ስለዚህ ሌላ ሌላ መስመር ላይ ነው ያሉት ማለት ነው። ሊተላለፉ ነው አየር ላይ። እሱ ልክ ሲመጣ እሷ አየር ልትሄድ ነው። ስለዚህ ያ አይሆንም። የተለያየ ህይወት ፍላጎትና መስመር ይኖራል። ስለዚህ ይሄ ነገራቸው የማይጣጣም አይነት ከሆነም ይሄም ሲዘልቅ አልታየም። ሌላኛው እና የመጨረሻው በየራሳቸው መንገድ ቢዚ መሆን ነው፣ በጣም መወጠር ነው በተለያየ ነገር። ለዚህ ለግንኙነቱ ጊዜ ያለ መስጠት ማለት ነው። በቃ እየተማረች ከሆነ ወይ ከጓደኞቿ ጋር እንደዚህ በጣም ራሷ ነገር ላይ በጣም ቢዚ ትሆናለች፣ እሱም እንደዛው። ከዛ ያው እየተውት ይመጣሉ ነገሩን ማለት ነው። እዚህ እንደዚህ አይነት እንደዚህ በየራስ ስራ ላይ ትኩረት ማድረግና ለግንኙነቱ ብዙ ቦታ አለመስጠት ሳይሰጡ የቀሩ ሰዎች ይሄ ነገር ይገጥማቸዋል። ሲጠየቁም እንዴ አረ እንዴት ሆነች ፍቅረኛ ኒንጃ ባክ በቃ ሰሞኑን በጣም በቃ ተወጥሬ ምንም በቃ ዛሬ ነገ ይያልኩ ራሱ ምንም አልደወልኩላትም፣ እሷን በዛ ተናዳ በቃ አልደወለችልኝም። እንደዚህ አይነት ነገር አለ ማለት ነው። እንደዚህ ያጋጥማል። አያዛልቅም እንደዚህ ሲሆን። እሺ እናመሰግናለን። ምን ነው ምትይው? መጨመር አስተያየት አለ? አይ ባልጨምር ይሻላል። የገጠመሽና ለምን እንዳልሰራ ምታኪው ነገር ካለ መንገር ትቻለሽ። ከተሞክሮ እሺ እሺ። EthiopikaLink EthiopikaLink